ለኛ ለመከላከያ ሰራዊት ሁሉ ጊዜ ከልባችን ሁሉ ጊዜ ከሞራላችን ሁሉ ጊዜ ከደማችን ጋር የተዋሃደ ስለሆነ ስለ ኢትዮጵያዊነት መናገር ሳይሆን ህይወት የሚደገም ከሆነ ደግመን ደጋግመን ሺ አመት ለኢትዮጵያዊነትና ለኢትዮጵያ ለመሰዋት ከአመት እስከ አመት የትውልዱ እየተተካካ ይመጣ ጀግና ወታደሮች ስላሏት ነው። እኛ ጀግና ወታደሮች ኢትዮጵያ እኛ ስካለን ድረስ ለሚያፈርሱ በሰው ሰራሽነት ነጻነታችን ሊነጥቁን የሚፈልጉ ሰዎች ነጻነታችን የማንሰጥ ኢትዮጵያዊ ጀግኖች ነን።